سلام زاري The mathematics was pi equals to 3.14 ويم دو موسوس نتب اندارات يميلون special value كيت اندمتا نالن يهل مردات مجمريا سرك النسال يهن كب كسال نبوغالا مانن يوم كب سنتر اللو يهدمو سنتر بلن سم كسطناو كسنتر ወደ ማንኛውም የክቡ ወይም ደግሞ የሰርክሉ ጫፍ ለመድረስ ሬዲየስ የሚያክል ዲስታንስ መሄድ አለበት ዘ ሴም ወደዚሁም ሬዲየስ የሚያክል ዲስታንስ መሄድ አለበት ይህ ማለት የሁለቱንም ሬዲየስ ድምር ደግሞ ዲያሜትር ይባላል ማለት ነው ስለዚህ ከማንኛውም የሰርክሉ ጫፍና ወደ ጫፍ በሴንተር አድርጌ ለማለፍ ዲያሜትር የሚያክል ዲስታንስ መሄድ አለበት ማለት ነው ኦኬ አሁን ፓይ ምንድነው ታለ ኦኬ አንድ ጥያቄ ልጠይቃችሁ ይሄን ዙሪያ ወይም ደግሞ ይሄን ሰርክል ዙሪያውን ለኩት ብትባሉ ምታደርጉት ምንድነው ኦኬ ዋን ወይ ምናረጋው ምንድነው ሜትር ይዘን ቀስ ይያል ዙሪያውን መለካት ከዛ በኋላ የዙሪያውን መጠን ማወቅ እንችላለን ማለት ነው ነገር ግን ያ ትራዲሽናል ወይ ነው ማቴማቲክስ በዛ ያን ዙሪያውን ሁሌ እየለካን አያዋጣም ማድረግ ያለብን ምንድነው ፎርሙላ ለዙሪያው ዙሪያው ካልኩሌት ለማድረግ ፎርሙላ ያስፈልጋል ስለዚህ ያ ፎርሙላ ድራይቭ ለማድረግ ነው እንግዲህ ፓይ ያስፈልገው ኦኬ አሁን አንድ ዙሪያ ለመለካት ዙሪያውን ለመለካት ቀጥ ያለ ነገር መጠቀም አትችሉም ስለዚህ አንድ ነገር የሚታጣጣፍ ነገር ያስፈልጋል ይህ ዲያሜትር እንደ ገመድ ነው ብላችሁ አስቡና ዙሪያውን መለካት ፈልኩኝ ኦኬ መጀመሪያ አንድ ዲያሜትር አዞራለሁኝ ስለዚህ ዲ የሚያክል ርቀት ይጃለሁኝ አሁንም ገና ሰርክሉ ዙሪያውን ማግኘት አልቻልኩም ሌላ አንድ ዲያሜትር ይጨምራለሁ አሁንም ገና ሰርክሉ ዙሪያውን ማግኘት አልቻልኩም ሶስተኛ ዲያሜትር ሲጨምር ግን ሰርክሉን ለመዝጋት ወይም ደግሞ ዙሪያውን ለማግኘት ትንሽ ነው የቀረኝ ትራዲሽናሊ ይሄ ያንድ ሰርክል ወይም ክብ ዙሪያው 3D ነው ብንል ያስከዳል ምን ማለት ነው የተጠጋጋ አፕሮክሲሜት ቫልዩ ሊሰጠኝ ይችላል ማለት ነው ማቴማቲክስ ግን አኩሬት የሆነ ነገር ስለሚፈልግ እችምጣት የቀረች ክፍተት ማግኔት አለበት እሷ ደግሞ እንደምትዋት በጣም ትንሽ ነት አንድ ዲያሜትር አትሆንም ስለዚህ እሷ ስትለካ ቢያንስ 0.14 ምናምን ይያለ ብዙ የሚሄድ ቁጥር አለ ግን ወደ ሁለት ዲጂት ስናጠጋጋው 0.14 ዲጂት ትሆናለች ማለት ነው ባጭሩ የሰርክሉን ዙሪያ አሁን እንደምታዩት ምንድነው የሆነው 1 ዲ ሲደመር ዲ ሲደመር ዲ ሲደመር 0.14 ዲ ሆነ ማለት ነው ይሄን ስትደምሩት ምን ሆነ ማለት ነው 3.14 ዲ ማለት ነው ስለዚህ ፓይ ማለት ሰርከምፈረንስ ወይም ደግሞ ዙሪያ ሲካፈል ለዲያሜትር ማለት ነው ወይም ደግሞ ባጭሩ ፓይ ማለት የሰርከምፈረንስ እና የዲያሜትር ሬሾ ነው ማለት ነው ስለዚህ ሰርከምፈረንስ ማለት 3.14 ዲ ነው ሲካፈል ለዲ 3.14 ይሰጠናል ማለት ነው therefore d በዲ ስለሚጣፋ ሁሌ የፓይ ቫልዩ ለማንኛውም ሰርክል 3.14 ይመጣል ከተመቻችሁ ላይክ አድርጉት ቴንክ ዩ